ነይ ቶሎ ቴሌቪዥን ቴሌቪዥን እነይ ቴሌቪዥን እነይ ማሚዬ እኔ ማር ቴሌቪዥን እነይ ይሄ ኗር መታሽ እንዴ ይሄ ኗር አንተ ኗር ለምን ነው የመታሃት ለምን አህሉ ነው የመታሃት ለእናቷ ነው የምትናገርብህ እ ማን ነው ልብስ የገዛልህ ስትለው አቡዬ ግዲተኛ ነው እንደማ እሱ ተለቀብህ አንተ ግዲተኛ ትለዋለህ አህላም ነበር ይልክህ ለምን ነው ልጅ የማትይዘው አንተ ግን ሴት የማትወደው ለምንድን ነው አኗሪ ሴት ትሆንልኝ አላልክም ውሃ ነይ ቶሎ ላጠጣሽ ነይ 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 እኔ ማር ልጅ ማቀፍ አጠቂበትም እየተለማመድሽ ነው አሁን እችን እየተለማመድሽ ነው አሁን በአግስት ይልሽ ኧረ ምርጥ ነው እጇ እንዴ ይዘነጣል ይኸው ያኛው ነው እንዴ ጉጉሻ ምርጥ ምርጥ ሱሪ ሲለብስ ነው። ምርጥ ነው። አስተቃቀፍ ከአሁን በአክስቴ ልጅ እየለመድሽ ነው ያስፈልጋል። ግን አይመችም ማለት ምንድን ማቀፉ እንዴት ትሆኛለሽ? ስልህ አሁን ባለበት ሁኔታ ማቀፍ በጣም ይከብዳል። አስተኛታ ትነሳ አንቺ ደግሞ አሁን ስታታ መልሰህ አታቅፊያትም። መልሰህ ማቀፍ ትያዝ እተኝ ተነሳ። ደግሞ አስተቃቀፍም ትችያለሽ የመተኛ ደህና ይሻሻለሁኝ።
እስተምትወለድ አለኛ ያል ጊዜ ሐምሌ አያሳ 3 ወር ምን አነሰኝ እኔ እካቲት ነው ሚያዚያ እየረሳለሁኝ ደግሞ እስተምትነሽ ድረስ አለች። እንግዲህ ዶሮ መመጣም ቀማስመስ እያረኩኝ ከዛው ሾርባ ገንፎ እንዲው አብለጭልጭ ነው የማወጣው። እንዲው ገንፎ ሾርባ የሚመጣ ደግሞ የሚያሹ ዶሮውን ለልጅቱ ብርም ሲሰጥ ውስድ ሲያቀርብ ፉአድ ና አንተ ፉአድ ና አንድ ናቸው። ስለዚህ ሁለቱንም ያንን አሁን ሽሹ ለሀስተኛ እኔ ሄጅ ተኝታልኛለይ። አንተ ግን ሴት ልጅ አትወድም? ለስራ ነው ያህዲያ ለስራ ነው ስራ እንድታግዝ ነ እናት ሴት ቦሎች ሊስትራ ነው ደግሞ ሴት ወንድ ነ ወንድ ነ ለስራ ማለት ስራ እንድታግዝ ነው። ምን ሰርተህ ሰላም ባባዬ፣ ተነስና አረፉ አይደለም ተው፣ ተነስና አልብሰኝ እና አህላም አንተኛ። ምን እንተኛ እና ታዲያ ምን እንስራ? ቋይኔ አረፉ አይደለም ተው፣ ልብስ አንጣልኝ። አረፉ አይደል ና ቶሎ ረክታሬ እንትኪ ልጅ ያለው መንጠር እንኳን አይሻራ ያአለ አንተ በዝና አንቺ በዝና አንተ በዝና አለ እና ልጅ እና ታዲያ ልጅ ማሳደግ ማለት ነው። እኔ አሁን አንተ ስላላሳደግኩ ምንም አይመስለኝም። እንዴት ማቀፍም አልችልም። ሲጀመር እኔ ጡት ራሱ ስጠባ ራሱ ያኔ ትንሽ ነው የማስታውሰው። አንቺ ስጠባ? ይሄ አዎ ያ አለ እና አላሳደግኩም ማለት እኔ ጋር አደግኩ እንኳን እንደ ዲካ አያት ገና ያደግኩ እንጂ እኔ ጋር አደግኩ። ስለዚህ ያው ማሳደጉ እንደዚህ ማልቀሱ ማለት ነው ልጅ እንደዚህ ማንከባከቡ ምናምን በአረብ ልጆች ነው እንጂ የለመድኩት አላውቅም። ታዲያ በአረብ ልጆች ተለመድሽው? አይደል በአረብ ልጆች ነው ያው ለምጭ ያለ አሳድግ ያለ የአረብ ልጆች እና ለዛ ነው ባለ ባባዬ ማንኛውም አንጠልም እንልበስ እንተኛ ደህና ሆኑ ጓደኞቻችን።